ሸገር ካፌ ሸገር ካፌ ሸገር ካፌ ጠናስተልን አድማጮቻችን በሸገር ካፌ በአምሮ ስራ ላይና በአሳሰብ ላይ ተመሰረተ ውይይት ዛሬም ቀጥሏል። ዶክተር ምህረት ደበበ ዛሬም ከኛ ጋር ናቸው። በጣም አመሰግናለሁ ዶክተር ምህረት እንደገና ስለተገናኘን። ዛሬው ርዕሳችን አቲቲዩድ አመለካከት ማለት ይችላል። አመለካከት እና ሞቲቬሽን የሚለው መነሳሳት አይደል? እሱ ነው የሚቀርበው። ገና እንግዲህ ብዙ ስራ ስለሚጠብቀን አማርኛውም ላይ መንገዳገዳችን ከውስጥም መንገዳገድ እንዳለ ያሳያል መሰለኝ። ለማንኛውም አምሮ እና አመለካከት አምሮ እና መነሳሳት የሚለው ላይ ይሆናል የዛሬው ውይይታችን። ልክ ነው። አምሮ እና አመለካከት ምንና ምን ናቸው ብዬ ልጀምር ዶክተር ምህረት? አይደለ? ጥሩ ነው። ካለፈውም ትንሽ ሰብሰብ ባድርጎ የነዚህ ነገሮች ትርጉምና ጠቀሜታ ለማየት ባለፈው እንደተነጋገር ነው አእምሮአችን ያለው ተግባር በጣም ቁልፍ ስለሆነ ነው። እንግዲህ አሁን የአእምሮ ወይም ያስተሳሰብ ለውጥ አእምሮ ወይም ማስተሳሰብ የምንለው ሰዎች በዚህ ውስብስብ በሆነ አንጎል ወይንም ደግሞ ብሬን በተባለው ማሽን ላይ እኛን የሚያኖረን ወይም ደግሞ ኑሯችን የሚወስነው የአስተሳሰብ ሶፍትዌር ነው ብለን ነበር። እና አይምሯችን በመጀመሪያ ደረጃ ሀሳብን ወይም ወደ ውስጣችን የሚመጣው መጽሐፍ ላይ ተጽፎ ያለው በወሬ የምንሰማው ቁጭ ብለን የምናልመውን አይዲያ ወይም ሀሳብ የሚባለው ማኔጅ የሚያደርግ ነው። ባለፈው እንደተነጋገር ነው እሱን የሚሰራው የአይምሯችን ክፍል ኢማጂኔሽን ወይም አይነ ልቦና ወይም ምናብ እና ፈጠራ ክሬቲቪቲ ነው። ስለዚህ የሆነ ሀሳብ ሲመጣልሽ ቶሎ ብሎ አይምሮሽ ወደ ምስል ይቀይርልሻል። ባለፈው ስለ ጽጌረዳው እንዳነሳ ነው ማለት ነው። ያንን ምስል ግን ወደ እውን ለማምጣት ደግሞ አይምሮሽ ከአካባቢው ካሉ ነገሮች ውስጥ ያንን ምስል ሊፈጥሩ የሚችሉ ነገሮችን አገጣጥሞ ወደ እውን ያመጣዋል። ስለዚህ ከሀሳብ ወደ እውን የሚሄደውን መንገድ የሚፈጥረው የአይምሮአችን ክፍል ባለፈው በሰፊ አወራ ነው ኢማጂኔሽን አይነ ልቦናዊ ምናብ እና ፈጠራ ነው ክሬቲቪቲ። እና የአንድ ህብረተሰብ የአንድ ኢንዲቪጁዋል ወይም ግለሰብ ዋጋ የሚለካው አንዱ በፈጠራውና በኢማጂኔሽኑ ነው። አሁን በጣም ብዙ ብር የሚከፈላቸው ኮንሰልታንቶች ወይም አማካሪዎች በዚህ ኤሪያ ላይ በጣም ጠንካራ ስለሆኑ ነው። ባለፈው እንዳልነው ወደ ዛሬ ስንመጣ ወደ አቲቲዩድ ወይም አመለካከት አማርኛውን እወደዋለሁ የምንመለከተው ነገር ሳይሆን እኛ የምንመለከትበት መንገድ ማለት ነው። ሀሳብን ሊሆን ይችላል አንድ ሀሳብ ሲመጣ፣ ሰውን ሊሆን ይችላል፣ ነገሮች ሊሆኑ ይችላሉ፣ እድል ሊሆን ይችላል። ሰዎች ሁል ጊዜ ወደ እነሱ ለሚመጣው ነገር መልስ ይሰጣሉ ወይም ደግሞ ሪአክት ያደርጋሉ። ያ አቲቲዩድ እንለዋለን አመለካከት ማለት ነው። ዋንስ ሰዎች ብዙ ጊዜ አቲቲዩድ ምን አይነት ወይም አመለካከት ምን አይነት ባህሪ ያለው ኳንቲቴቲቭ ወይንም ደግሞ በብዛት የሚገለጽ ሳይሆን ኳሊቴቲቭ ነው ወይም ጥራታዊ መልክ ነው ያለው። ምን ማለት ነው? ኤዘር ኔጌቲቭ ነው ወይ ደግሞ ፖዘቲቭ ነው። አቲቲዩድ 5-10 እየተባለ የሚሄድ አይደለም። ብዙ ጊዜ አቲቲዩድህ ኔጌቲቭ ነው ፖዘቲቭ ነው፣ ግን ብዙ አይነት ኔጌቲቭ አቲቲዩዶች አሉ፣ ብዙ አይነት ፖዘቲቭ አቲቲዩዶች አሉ። ስለዚህ አቲቲዩድ ሲግናል ምን እንደማለት ነው? አመለካከታችን የምንመርጠውን የህይወት አቅጣጫ፣ የምንመርጠውን የግንኙነት አቅጣጫ፣ የምንመርጠውን ህይወትን የምንቀበልበትና የምናይበትን የእይታ አቅጣጫ የሚወስን የአእምሯችን ክፍል ነው። ለምሳሌ አንድ ሰው ድንገት ስትተዋወቂው ወዲያው ነው አቲቲዩድ ፎርም የምናደርገው፣ የማመን ወይም ያለማመን፣ ያንን ሰው የመፍራት ወይንም ደግሞ ምቾት የመሰማት ቀለል ብሎ የመሰማት። ሀሳብም ሲመጣ እንደዛው ነው። አሁን ለምሳሌ አንድ የቢዝነስ ሀሳብ ሲመጣለሽ፣ አንዳንዱ ሰው የሌለ ሪስክ ወስዶ ደፍሮ እዛው ዘሎ ይገባበታል። የድፍረት አቲቲዩድ ስላለው ሪስክ ቴኪንግ ወይም ደግሞ ለመውደቅም ለመነሳትም ያለውን እርምጃ ለመውሰድ ማለት ነው። አንዳንድ ሰው ደግሞ ፈሪ ነው። በጣም የሚቻለውን ነገር እንኳን እንዴት እንደማይቻል ነው አይምሮ ቶሎ የሚነግረው። አሁን ይህ አመለካከት ነው።
አሁን ጀግናና ፈሪ የምንለው ሰው ልዩነቱ የጡንቻ አይደለም። ብዙ ጊዜ አንዳንድ ጊዜ አይተሽ ከሆነ በጣም ትንሽ ምንም ጡንቻ የሌላቸው ሰዎች ትልልቆቹን ሰዎች ይነዷቸዋል። ያ የአቲቲዩድ ነው፣ የድፍረት አቲቲዩድ ስላላቸው። ሰው ፈሪ ከሆነ ትልቅ ማንነቱ ራሱ በዛ ፍርሃት ውስጥ ይዋጣል። ስለዚህ አመለካከትን ስናስበው መጨረሻ ላይ አይምሮሽ ውስጥ ያለውን ነገር ሁሉ ዋጋ የሚተምንለት እሱ ነው። ለምሳሌ አንድ ሰው 100 ብር ቢኖረው ሌላም ሰው 100 ብር ቢኖረው አቲቲዩዳችን የ100 ብሩን ቁጥር አይቀንሰውም አይጨምረውም። ቁጥሩን 99 98 አይደለም የሚያደርገው። ፖዚቲቭ አቲቲዩድ ያለው ሰው ከ100 ብሩ ቁጥር የፖዚቲቭ ምልክት አለው ማለት ነው። ኔጌቲቭ አቲቲዩድ ያለው ሰው ደግሞ 100 ብር አለው ግን ከፊቱ ኔጌቲቭ ሳይንስ ስላለው እዳ ውስጥ ያለ ያህል ነው። አሁን በሁለቱ መሃል የተፈጠረው ልዩነት የስንት ነው? በቲ በኔጌቲቭ 100 እና በፖዚቲቭ 100 መሃል ስንት ዲፈረንስ አለ? 200 ነው። ግን 0 ነው መሃላቸው ያለው። 0 መሆን አይደለም፣ ኔጌቲቭ አቲቲዩድ ማለት ከ0 በታች መሄድ ማለት ነው። ለምሳሌ አሁን አገራችን ብዙ ሀብት ኖሯት ስለ አገራችን ኔጌቲቭ አቲቲዩድ ካለን የደሃ ደሃ ነው የምንሆነው እያለን እንደሌለው ማለት ነው። እና በጣም እውቀት ያለው ሰው ስለ ህይወት ያለው አመለካከት ጨለምተኛ ኔጌቲቭ ከሆነ ያ እውቀቱ ለጥፋት ይሆንበታል። ከማያውቅ ሰው የባሰ ነው የሚሆነው ማለት ነው። ስለዚህ አቲቲዩድ ብዙ ጊዜ አቅጣጫ ጠቋሚ ነው፣ ወይ ደግሞ እንደ መነጽርም ልናየው እንችላለን። አሁን እዚህ ቤት ውስጥ ፍሎረሰንት መብራት አለ፣ ብራይት ነው። አሁን ግን ጥቁር መነጽር ባረግ ሁሉም ነገር ይጨልማል። አሁን ውጭ ያለው አይደለም የተቀየረው፣ በአካባቢውና በእኔ አእምሮ መካከል መነጽሩ የፈጠረው የእይታ ቢጫ ካረኩስ ቢጫ ይሆናል ሁሉም ነገር። አሁን ነገሮች ቢጫ አቲቲዩድ ሁል ጊዜ ሰዎች ነገሮችን ሰዎችን ሀሳብን የሚያዩበትን መንገድ የሚወስድ ነው። ወደ ሞቲቬሽን ስትመጪ ደግሞ ወይም መነሳሳት ላይ ስትሄጂ ያንን አቲቲዩዳችንን የምናስፈጽምበት ጉልበታችን ነው። እንደምን ማየት ትችያለሽ? አቲቲዩድን እንደ መሪ፣ መኪና መሪ። ሞቲቬሽንን ደግሞ እንደ ነዳጅ ልታየው ትችያለሽ። መኪናው የሚሄደው ነዳጅ እስካለው ብቻ ነው። እና አንዳንድ ጊዜ ዋናው መሙላቱ ነው ብለን ውሃ ብንሞላው መኪናውን ኢንጂኑ ራሱ ስታክ ያደርጋል። እና መጥፎ አቲቲዩድ፣ መጥፎ ሞቲቬሽኖች በመጥፎ ምክንያት እንትን ማለት ለዛ ነው። ስለዚህ አሁን አይምሮን ስናስበው ከጠዋት እስከ ማታ ከአልጋችን እስክንወጣ እስክንተኛ ድረስ ምንድን ነው የሚያንቀሳቅሰን? ስራ የሚያስመጣን፣ ለቅሶ ቤት የሚያስኬደን፣ መንገድ ላይ ምንትን የምንለው፣ ሰዎችን ሰላም የሚያስብለን ከውስጣችን ምክንያት አለ። ደግሞ ድራይቭ ወይም ደግሞ መነሳሳት አለ። ያ ሞቲቬሽን ነው የሚባለው። ግን አንዱ አቅጣጫን ይጠቁማል፣ አንዱ በተጠቆምንበት አቅጣጫ እንድንሄድ አቅም ይሆነናል ማለት ነው። እና ልክ ለፊዚካል ማንነታችን አቅም እንዳለ ሁሉ ለአይምሯችንም አለው አቅም። ይሄ አመለካከት የሚለው ጋር እንመለስና ብዙ ጊዜ አሁን ኢትዮጵያውያን በጅምላ እንደዚህ ናቸው ይባላል። አብሮ መብላት እንጂ አብሮ መስራት አይሆንልንም፣ ምቀኝነት ይባላል። እነኚህ እንግዲህ በተራ አነጋገር የሚነገሩ ነገሮች ናቸው። እና እነኚህ ነገሮች እንግዲህ በቦታ በባህል የሰው ልጅ አፍሪካ ውስጥ ስለተወለደ ብቻ ወይም ደግሞ በእኛ ህብረተሰብ ውስጥ ስላደገ ብቻ እንዲህ አይነት ነገሮች ተጽዕኖ አላቸው ወይ? ምንድን ነው እንግዲህ አሁን ስንወለድ መሄድ አለብን። መጀመሪያ ስንወለድ አቲቲዩድ ነበረን ወይ ስንል የለንም፣ ኒውትራል ነን ኦልሞስት። አንድ ህጻን ልጅ አራስ ልጅ ብታዩ ቋንቋ ስለማይችል ራሱን ኤክስፕረስ ስለማያደርግ ነው እንላለን። በአብዛኛው ግን ህጻናት ላይ ስታይ ያለው አቲቲዩዳቸው ገና ለመሰራት እንደ ተቦካ ሲሚንቶ ነው። እና በባህልና በልማድ በትምህርት ቤት በቤተሰብ ውስጥ ባለ አስተዳደግ በእምነት በፍልስፍና እነኚህ ማህበረሰቡ ላይ ሚዲያውን፣ አርቱን፣ ዘፈኑን፣ ሁሉን ነገር ወስደሽ ሙዚቃውን፣ ስዕሉን፣ መኖሩንም አለመኖሩንም ጨምሮ ማለት ነው፣ አመጋገብን፣ የእናትና የአባት ግንኙነት ሁኔታ፣ ለወንድና ለሴት የሚሰጠው ቦታ፣ ባህል ውስጥ ያሉት ነገሮች፣ እነዚህ ነገሮች ሁሉ በጣም ውስብስብ በሆነ መንገድ የሰዎችን አቲቲዩድ ፎርም ያደርጋሉ። ሰዎች እንግዲህ ለተመሳሳይ ነገር ከተጋለጡ በአንዳንድ ጉዳዮች ላይ ተመሳሳይ አመለካከት ይኖራቸዋል፣ በአንድ ባህል ውስጥ ማለት። ስለዚህ የባህል ትልቁ ኃይልና ተጽዕኖ የሰዎችን አይምሮ በአንድ አይነት ለመቅረጽ መቻሉ ነው። እና አሁን ለምሳሌ ምቀኝነትን ስታዩ ምቀኝነት በጣም ውስብስብ የሆነ አመለካከትን የያዘ ነገር ነው። ምቀኛ ማለት ምንድን ነው እሱ ብለን ስናስብ የሌላው ስኬት የማያስደስተው ሊሆን ይችላል፣
የሌላው ስኬት የበታችነት ስሜት የሚፈጥርበት ሰው ሊሆን ይችላል ወይም የሌላው ውድቀት የበላይነት ስሜት የሚሰጠው ሰው ሊሆን ይችላል። መቀኝነት ስንል ሰዎች ከተሳካላቸው ለእኔ የሆነው ነገር ይወሰድብኛል ብሎ ያለማመን ችግር ሊሆን ይችላል። እና አሁን መቀኝነት የብዙ ኔጌቲቭ አቲቲዩዶች ድምር ነው። ለዚህ ነው ሶልቭ ለማድረግ መቀኝነትን ከባድ የሚሆነው። ሌላኛው አቲቲዩድ አንድ ያልሽ አብሮ መስራት አለመቻል እነኚህም አዎ ከዛ ጋር ይያያዛል። አብሮ መስራት ምንድነው የሚጠይቀው? አሁን አብሮ መስራት አለመቻል ከአብሮ መብላት በምን ይለያል ብለን ስንል አብረን ስንበላ ይታያል ምናደርገው ነገር ሊሚትድ ሆነ። አብረን በመንሰራበት ጊዜ ውጤቱ ገና አልመጣም። ስለዚህ ምንድነው ልዩነቱ? እምነት። አሁን ለምሳሌ አብሮ መብላትም ላይ ሰዎች ብዙ ጊዜ የማይተማመኑ ሰዎች ቤት መቅመስ አለብሽ፣ ጠላ ማቅረብሽ ትቀምሻለሽ ወይ የሆነ ያ ነገር ታይዋለሽ ብሎ ያረጋል። አብሮ መብላት ግን እዛው እሱም እየበላ ነው እኔም እየበላ ሆኖ እኔ ላይ ደረሰው እሱም ላይ። ስለዚህ ራሱን ስለ የሆነ እምነት አለው። ኦፍ ኮርስ አብሮ መብላት ጥሩ ካልቸር ነው። አብሮ የማይበሉ ካልቸሮች ላይ አሁን ባህሎች ላይ ትልቅ ኔጌቲቭ ነገር ይፈጥራል። ሰዎች አብሮ ሲበሉ አብሮ የመቆየት ልክ ነው። አሁን አብሮ የማይበሉ ፋሚሊዎች የመበታተን እድላቸው ከፍተኛ ነው። ምክንያቱም ሰዎች አብሮ ሲበሉ ቦንድ ያደርጋሉ። ግን አሁን እኛ ወደ ተነሳንበት ስንሄድ አብሮ መስራት ለምንድን ነው እሱ ከአቲቲዩድ ጋር እንዴት እያዘ ስትኝ፣ እምነት፣ መተማመን፣ ትረስት። ትረስት አቲቲዩድ ነው። እና አሁን በሃይ ትረስት የሚባሉ ወይም ከፍተኛ የመተማመን ባህል ያላቸው ባህሎች አሉ። ደግሞ በጣም ዝቅተኛ የሆነ የመተማመን ባህል ያላቸው አሁን አንደኛው ላይ ለምሳሌ ብዙ አገሮች ውስጥ ስትሄጅ ምን አይነት ነገር አለ? አንድ ሰው ወንጀለኛ መሆኑ እስኪረጋገጥ ድረስ ንጹህ ነው ወይም ደግሞ ኢኖሰንት አንቲል ፕሮቨን ጊልቲ። አሁን ይሄ ትረስት ያለበት ወይም ትረስትን ላለማጥፋት አውቀው ህጋቸው ውስጥ ያስገቡት ነገር ነው። ትረስት ከሚጠፋ ወይም መተማመን ከሚጠፋ ወንጀለኛው ሰው ለጊዜው እስኪረጋገጥ ንጹህ ቢሆን ይሻላል። አንድ ንጹህ ሰው ወንጀለኛ ከሚባል መቶ ወንጀለኞች ንጹህ ተብሎ ለጊዜው እንትን ቢሉ። አንዳንድ ካልቸር ጋር ስቴጅ ደግሞ ሰውየው ንጹህ መሆኑ እስኪረጋገጥ ድረስ ወንጀለኛ ነው። ይሄ በጣም ሎ ትረስት ካልቸሮች ውስጥ ያለ ነው። አሁን ይህ ለኢንቨስትመንት ብቲ በጣም ፓወርፉል፣ በጣም ኃይለኛ እንትን አለው። አብሮ ለመኖር ስለ ትዳር ብታስብ እምነት ላይ ነው የተመሰረተው። አሁን ለምሳሌ እዚህ ቤት ስንገባ እዚህ ሩም ውስጥ አንደኛው ወንበር ሰባራ ሳይሆን አይቀርም ብንባል ራሱ እንደዚህ ተዝናንተን አንቀመጥም። ማመን ነው። ሰዎች ተቀጥረው ሲሰሩ በወሩ መጨረሻ ደሞዝ ይሰጠኛል ብለው አምነው ነው። ፓርትነር ሆነው ሰዎች ሲኖሩ አምነው ነው። እና በአጠቃላይ ምንድን ነው እሱ አብሮ መስራት አለመቻል የተበላሸ የአቲቲዩድ የአመለካከት ችግር ነው። ምን አይነት አመለካከት? አንዳንዱ አመለካከት በመሰረቱ ሰዎች ችግር ካላጋጠማቸው በስተቀር ያሉትንና የተስማሙትን ነገር ይፈጽማሉ የሚል መሰረታዊ እምነት ሊኖረን ይችላል። ሌላው ደግሞ መሰረታዊ አመለካከት ምንድን ነው? ሰዎች በሆነ መንገድ ካልተያዙ በስተቀረ ታማኝ አይደሉም የሚል የአለማመን አቲቲዩድ አለ። አሁን በእኛ ሀገር ላይ ዝም ብዬ ሳስበው የሎ ትረስት ነው እንትኑ። አንዳንድ ጊዜ አሁን ባዶ መጋዘን ውስጥ ዝም ብለሽ ለማይስገኝ ተፈትሸሽ ነው የምትገቢው። አንዳንድ ጊዜ የፖሊሲም ስለሆነ አይደለም ልማድ ስለሆነብን ነው። ለምንድን ነው የምፈተሸው? ምን አለ እዛ ውስጥ? እኔ ብገባ ምን ችግር አለው? እንዲያውም መጋዘኑ ተፈትሾ ነው እኔ መግባት ያለው፣ ለጤናው ጥሩ ነው። አንዳንድ ጊዜ ስለ ፍተሻ ስናስብ አሁን እዛ አሜሪካን ሀገር ሲሄድ አንዱ እንዲህ ስትይ ብዙ ጊዜ አሁን 9/11 መጥቶ ነው እንጂ ሀግ ከማቀፍ ጋር ነው እንጂ ከመፈተሽ ጋር ግራ ይገባ። በጣም አናስበውም እዚህ። በጣም ካልቸሩ መፈተሽን፣ አለመተማመንን፣ መጠራጠርን ለምሳሌ ልንገርሽ፣ እያልጠረጠረ ተመነጠረ፣ ሴትን ያመነ ጉም ዘገደ፣ ሰው ያመነ ሰውን ማመን ቀብሮ ነው ቀብሮ ነው፣ እባብ ለእባብ ይተያያል፣ ካብ ለካብ፣ ብልጥ ለብልጥ ሁለቱም አይናቸውን አይዘጉም እየተያዩ ነው። እና በጣም ብዙ ተረቶች አሉ። አሁን ትረስትን ኢንካሬጅ የሚያደርግ ተረት እስቲ ንገሪኝ። እኔ ሞክር ያለው ሰዎች ጋር አሁን ስለ ትረስት አንድ የሰራሁት ፔፐር ነገር ነበረ። እና ወደ 10 ምናምን ተረቶች አሉ መተማመንን ዲስካሬጅ የማያደርጉ። እና እነዚህ ተረቶች ምንድን ነው? ፊርማና ወረቀት ቀሪ ነው ተቀዳጅ፣ መተማመን ብቻ ይበቃል ወዳጅ የሚል አንድ እንግዲህ አዎ ዘፈን ይሁን ተረት ይሁን አናውቅም፣ አይ ተረትም ሊሆን ይችላል። እሱ ጥሩ ነው። አሁን እሱም ላይ የራሱ እንትን አለ፣ ፊርማና ወረቀት የሚለው አዎ። አንዳንድ ጊዜ ፊርማና ወረቀትም አስፈላጊ ነው፣ ትረስትን ይረዳል ያበላሻል የሚለው ግን በአብዛኛው ተረቶቻችን ስታያቸው ማመን ጎጂ እንደሆነ መጠርጠርና አለማመን ምናልባት ሴፍ ወይም ደግሞ
ጎጂ የማይሆን ሊሆን እንደሚችል ያሳያል። ከዚህ ተነሳ አሁን ተማሪና አስተማሪ፣ ባልና ሚስት፣ ስለምናለው ልጅና ወላጅ፣ ህዝብና አገር መሪ በየሁኔታው ግንኙነቶች ውስጥ አሁን ለምሳሌ አብሮ መስራት ቀደም ያልሽው መሬትን አንድ ላይ አድርጎ አብሮ ማረስ ምናምን ብናስበው በጣም ከትረስት ብቻ ማለት ነው። አቲቲዩድ ብዙ አቲቲዩዶች አሉ። ማመንና አለማመን ራሱ በአንድ አካባቢ ላይ የሚፈጥረው ተጽዕኖ ምን መሰለሽ? አለማመን አንደኛ በጣም ዋጋው ከፍተኛ ነው። ያን ያላመንነውን ነገር ቼክ ለማድረግ ብዙ ወጪ ያስወጣል። ሁለተኛ ነገር ደግሞ ያን ነገር ፕሩቭ ለማድረግ ብዙ ጊዜ ይወስዳል። አሁን አንድ ሰው ታማኝ መሆኑን ፕሩቭ ለማድረግ ወይም ለማረጋገጥ ብዙ ቢሮ መሄድ አለበት። ብዙ ታስፈርሞ ምን ብሎምና ብዙ ጊዜ ይቃጠላል ማለት ነው። በዛማል ብዙ ወጪ አለው። ግን መተማመን የሚለው ነገር ወጪ የሚቀንስ ጊዜ የሚያድን ነገር ነው። ግን እንደ ባህል አለመተማመን ባለበት ቦታ ላይ መተማመን ውስጥ የኖረ ሰው በጣም ይቸገራል። ኦፍ ኮርስ ግን ሪሰርቾች የሚያሳዩት ምንድነው? የሚያምኑ ሰዎች እምነቱ ዝቅተኛ በሆነ ማህበረሰብም ቢሆን እምነቱ ከፍተኛ በሆነ ማህበረሰብም ቢሆን በሁለቱም ውስጥ ሰክሲድ ያደርጋሉ ወይም ደግሞ ሁልጊዜ ምንድነው የሚባለው ሰክሰስ ይሳካላቸዋል። ለምንድን ነው የሚባለው? አለማመንን ፈንድ ማድረግ በጣም ውድ ነው። እያመንሽ ቢሰረቅ ይሻላል። አሁን ለምሳሌ ብዙ ቤቶች ቁልፍ ይጠቀማል። ፍሪጅ ቁልፍ አለው፣ ኩሽና ቁልፍ አለው፣ ቁልፍ አለው እና እነዛ ነገሮች ዝም ብለው ሰዎች ቁጭ ብለው ቁልፍ በመኖሩ ሀብታም ሆንኩኝ ወይ? ምክንያቱም ቁልፉ የተከፈተ ቀን ሌላ ቀን እንደሚቆለፍ ስለሚያውቅ ብዙ እንትን አለ። ሌላው ደግሞ እነዚያ የሚቆለፍባቸው ሰዎች እንደማይታመኑ ስለሚያውቁ ፕሮዳክሽናቸውና ሚዝ የሚያደርጉት ነገር ሁሉ በጣም እንትን ነው። እና አሁን እኛ ሀገር ይሄ በዚህ ሁሉ ቁልፍ ብዛት ብዙ ልንበለጸግ አይገባም ነበር ወይ? ይሄ እንግዲህ ከተለያየ መንገድ ደግሞ እንመልከተው። ቅድም የባልና ሚስት አልክ፣ የልጅና የቤተሰብ አልክ፣ አሰሪና ሰራተኛ፣ መንግስትና ራሱ ህዝብ። አሁን በንግድ ላይ የሚተዳደሩ ሰዎችን ከማመን ይልቅስ አለማመኑ ነው የሚያዋጣው ነው። ታክስ ላይ ብትመጣ ሌላ ሌላውም ነገር ላይ እና ጊዜ ይጠፋል። እውነት ነው ጊዜ ይጠፋል። የሚታመኑ ልጆች ይሻላሉ ወይንስ ተጠርጥረው ክትትል የሚደረግባቸው ልጆች? ለምሳሌ በጣም ይሄ እንትን ነው። አሁን መጀመሪያ ላይ በጣም ስንቆጣጠራቸው፣ ክትትል ስናረጋቸው፣ ሳናምናቸው ስንቀር ጥሩ የሚሆን ይመስለናል። ግን ሰዎች በማይታመኑበት ጊዜ ላለመታመን በቂ ምክንያት አላቸው። ምክንያቱም ኦልሬዲ ለምን መታመን ሪዝን ይኖራቸዋል። ሰዎች ግን በምታምኛቸው ጊዜ በእነሱ ላይ የምታስቀምጨው የታማኝነት ሸክም የበለጠ ታማኝ ያደርጋቸዋል። ብዙ ጊዜ ልጆቻቸውን በሆነ ባልሆነ የሚጠረጥሩ የማያምኑ ወላጆች ይልቅ ተደብቀው የሚከታተሉ። አዎ፣ ያ ነገር ተጽዕኖ በጣም ከፍተኛ ነው። ያንን ሰው የፈሩት ይወርሳል የጠሉት ምናምን የሚባለው ተረት እውነት ነው። ምክንያቱም አንዳንድ ጊዜ ትምህርት ቤት አጋጥሞች ነው አላውቅም፣ በጣም የሚረብሹ ልጆችን አለቃ ያደርጋሉ አንዳንድ ጎበዝ መምህራን። ከዛ በኋላ ያ ልጅ ሊረብሽ አይችልም፣ ምክንያቱም እሱ ራሱ የረብሻው ፓርቲ ሳይሆን ታምኗል ጸጥታ እንዲያስከብር። እና ብዙ ጊዜ አለማመን አለመታመንን እንደሚፈጥር አናውቅም። የሳይኮሎጂካል ያለው እንትን ሰዎችን እኛ ለምሳሌ እኔ ሰው ሲያምነኝ ነው ሲጠረጥረኝ ታማኝ እንደሆን የምበረታታው። እኔ ሁላችን ሁሉ ሰው ራሱን ብሎ ቢጠይቅ አሁን ለምሳሌ ማንም ሰው የማያምነኝ ከሆነ ለመታመን ያለኝ ሞቲቬሽን ወይም መነሳሳት በጣም እየዘቀጠ ነው የሚሄደው። እና ደግሞ የማያምኑ ሰዎች ደግሞ ያኛው ሰውዬ አላሰበውን የማሳሰብ እልህ ውስጥ የማስገባት ግዴለሽ የማድረግ ባህሪ አለው። ከዛ በላይ ግን ትልቁ ነገር ሳይታመኑ ያደጉ ሰዎች የማያምኑ ሰዎች ነው የሚሆኑት። አሁን ለምሳሌ እምነት ሳይጣልበት ያደገ ልጅ በኋላ ዲግሪን ቢይዝ እሱም አያምንም፣ ምክንያቱም አለማመን ኖርማል ነው የሚመስለው። እና አንድ አለማመን ለምሳሌ አንድ የማያምኑ ወላጆች ስድስት የማያምኑ ማህበረሰብ ውስጥ የሚከቷቸው ሰዎች ይኖራሉ። እና ማመን ብዙ ሰው የሚፈራው ለምንድን ነው? እጎዳለሁ ብሎ ነው። አምኜ ሰው ቢከዳኝስ? ግን ስላላመንን ሰዎች አይከዱንም ወይ? አይ እኔ ከተዘጋጀሁኝ ምንም ያን ያህል አልጎዳም፣ አልደነቅበትም ነው። ግን ማመን ሰዎችን የበለጠ ታማኝ ካደረገ ለመጎዳት ያለውን ሪስክ መውሰዱ አይሻልም ወይ? አሁን እነኚህ በጣም እምነት በጣም የሰፈነባቸው አገሮች ወይም ባህሎች የምንላቸው በአንድ ወቅት እምነት ያልነበረበት ሁኔታ ነበር። እና ሰዎች ይህንን ማመን የሚባለውን ነገር
ካለማመን ይሻላል። ለምሳሌ አንድ እንትን ልንገርሽ፣ አንድ ኢንዲያን ፊሎሶፈር ፈላስፋ የሆነ ሰው ሆላንድ ውስጥ ነበር የሚኖረው። ዘመዱ ከህንድ ሀገር መጥቶ አንድ ቀን ማታ ላይ ወደ ትንሽ ከተማ ውስጥ ነው የሚኖሩት ሆላንድ። ሆላንድ እንግዲህ ኖርዘርን ዩሮፕ አካባቢ ያሉ ሀገሮች በጣም እምነት ሌቭሉ ሀይ ከሚባሉ ካልቸሮች ውስጥ ነው። እና ወተት ሊገዙ ሄደው ወተቱን ፒክ አድርገው ገንዘቡን አስቀምጦ ሄደ። ሰው የለም ነበር። እና ያኛው ከህንድ የመጣው ሊያምን አልቻለም። ምን ነካ ሰው የለም እንዲህ አለው። ተደለም ትከፍላለህ አለው። ለራሴ ብዬ እንዲህ ለራሴ ብዬ ወይ ለሞር ወተት አትወስ ለራሴ ብዬ ምን ማለት ነው አለኝ አለ። እና ምን አለ፣ አሁን እኔ ብሰርቅ እነሱ ያውቁታል ስንት ወተት እንዳስቀመጡ። እና ወተት የሚሸጥ ሰው ይቀጥራሉ። ማን ነው ደሞዙን የሚከፍለው? ወተቱን የሚገዛው ሰው። ወተቱን ውሃ እየቀላቀሉ ቢያስ ደግሞ እሱን የሚቆጣጠር ሰው ይቀጥራሉ። እና ብዙ የማይታመኑ ሰዎች በበዙ ቁጥር ዋጋውን የምንከፍለው እኛ ነን። ስለዚህ ብዙ ጊዜ አይተሽ ከሆነ ህይወት በጣም ቀላል ይሆናል። አሁን ደግሞ 9/11 ጀምሮ ፍተሻ ምናምን ሆነ እንጂ ድሮ አውሮፕላን ሲገባ ራሱ 10 ደቂቃ ሲሉ ሊነሳ ሲሉ ትገቢያለሽ ሮጠሽ ልክ እንደ አውቶቡስ። አሁን ግን አለመተማመን ሲፈጠር ጫማ እናወልቃለን፣ እንፈተሻለን። ትኬታችን ብታዩ የ9/11 ወይም ደግሞ የዚህ የፍንዳታው እንትን ስፔሻል ኮስት አለው ለሴኪሪቲ የምንከፍለዋለን። እና ኮስቱ አሁን አንድ ጊዜ ነው የፈነዳው በአለም ላይ አውሮፕላን በዛ መሰረት ግን ዋጋው እኮ አሁንም እያስከፈለን ምክንያቱም አለመተማመን ስለፈጠረ። እና አሁን እንደገና ወደ መተማመን መመለስ ከባድ ነው። which is ትረስት አንዴ ሲሰበር ከባድ ነው። እንዳይሰበር ግን መጠንቀቅ ይቻላል። አይ ቲንክ አቲቱድ ብዙ ራቃለን። ግን ይሄ ትረስት የሚለው ወይ ማመን የሚለው ነገር በብዙ ባህሎች ላይ የሚፈጥረው ልዩነት በቤተሰብ ውስጥም በካምፓኒ ውስጥም አሁን አንቺ እዚህ ከምትሰሩ ሰዎች ጋር ያላችሁ የትረስት ሌቭል ነው ትልቁ ሴኩሪቲ። ከቁልፉም ከሮስተሩም ከብዙ ነገር በቃ ማመን ነው። አንደኛ ጤና ነው። ለምሳሌ አሁን የማያምን ሰው 24 ሰዓት ነው የማያምነው። የሚያምን ሰው ግን አንድ ጊዜ ነው የሚያምነው። ልክ አሁን ስታገቢ አንዴ ነው የተፈራረሹ። እንዲሁም አንድ ተረት አለ፣ የማይተማመን ባልንጀራ በየወንዙ ይማማላል ይባላል። አዎ፣ አሁን ለምሳሌ አለመተማመን ዋጋው ኮስቱ አንዱም እሱ ላይ ነው። እና ማመን ለጤንነት ራሱ ትረስት የሚያደርጉ ሰዎች በጣም ጤነኞች ናቸው። ከአቲቱድ ጋር የተያያዙ በጣም ብዙ ነገሮች አሉ። በተለይ በሀገራችን የሚነሱ እና እንግዲህ አንደኛው አጉል ትዕቢት ነው፣ አትንኩኝ ባይነት ነው። እዚህ ላይም እንደዚሁ አንዳንድ ነገሮችን ማንሳት ይቻላል ይመስለኛል ዶክተር ምህረትና እኔ ያልኩት ብቻ ይሁን አይነት አስተሳሰብ ብዙ ሁላችንንም የሚጫነን ይመስለኛል። እዚህም ላይ አንዳንድ ነገር ቢነሳ ደስ ይለኛል። ምንድን ነው እሱ? አሁን ማመንና ተጠራጣሪ መሆን አንደኛ ሰዎች የሚመርጡት አቲቲዩድ ነው። መርጠን ነው የምናደርገው። አስተዳደጋችን ብዙ ተጽዕኖ ያደርጋል ምናምን እንዳልኩት። ይሄ አትንኩኝ ባይነት ምናልባት የራሱ ፖዚቲቭ አስፔክት ሊኖር ይችላል። ትዕቢት ነው ሞር፣ ወይም ደግሞ ያለኔ ማንም የለም፣ በራሳችን መሞላት፣ ለሌሎች ያለንን ክብርና ግምት እስኪቀንስ ድረስ በራስ መሞላት፣ በቃ ራስን በጣም ከሚገባው በላይ ከፍ ከፍ አድርጎ የማየት፣ ሰዎችን ትሪት የምናደርግበት መንገድ፣ አንድ ቦታ ስንሄድ ያለኔ የሚል አመለካከት፣ ራሳችንን ከሌሎች ሰዎች ሁሉ በላይ አድርጎ የመመልከት ነገር። ለምሳሌ አንድ ቦታ ሄደሽ እዛ አገልግሎት የሚሰጥሽ ሰው እንደ ሰው ትሪት ባያደርግሽ፣ በጣም ዝቅ አድርጎ በጣም ሳያከብርሽ ቢያደርግሽ ምንድን ነው የሚሰማን ብለን ስናስብ፣ ሁለተኛ እዛ ቦታ አልሄድም፣ ማንም ሰው እንደሄድ አልነግርም፣ እና ቀኔ ሊበላሽ ይችላል። አሁን ምንድን ነው እሱ የዛ ሰው አመለካከት ለእኔ እኔ ላይ ራሱ የፈጠረው ተጽዕኖ አለ። ግን ለጊዜው እኔን የጎዳይ ነው ሰውየው የሚመስለው። ግን ያንን ሲያደርግ ቢውል እና አንድ ሳምንት እንደዛ ቢቆይ ቢዝነሱ እንደሚዘጋ እርግጠኛ መሆን ትችያለሽ። ራሱን ነው የሚጎዳው ሰውየው። ግን በዛ ፋንታ ስምሽን ጠይቆ ከዛ በኋላ ፎርማል በሆነ ሁኔታ ጠርቶ እቃሽን ተቀብሎ ምንድን ነው የምትፈልጊ ብሎ ሻይ ይምጣልሽ ቡና ብሎ ባጠጭም ራሱ ማለት ነው በጣም አክብሮ በትህትና ትሪት ቢያደርግሽ ያንን ሰው እንዴት ነው የምናየው? እንደ ደካማ ነው የምናየው? እንደማይጠቅም ሰው ነው የምናየው? የእኛም ቀን አሪፍ ይሆናል። አሁን እንግዲህ ባለ ጉዳይ ነን እኛ በአንድ በኩል፣ በሌላ ወቅት ደግሞ ጉዳይ አስፈጻሚ ነን። እኔ አሁን ሐኪም ሆኜ ስሰራ ባለ ጉዳይ እኔ ጋር ይመጣል፣
ግን ሁሌ ሐኪም አልሆንም። አሁን ለምሳሌ መታወቂያ ላወጣ ሲሄድ ሐኪሙኛ አልሄድም ባለ ጉዳይ። አሁን ብዙ ሆስፒታል መሄድ የሚጠላው ሐኪሞቹ ችሎታ ስለሌላቸው አይደለም፣ እንዴት አድርገው ነው ሰው ትሪት የሚያደርጉት። አሁን ሐኪም በመሆናችን ከሰው በላይ ነን ማለት አይደለም። አክቹአሊ ሐኪም ስንሆን እንደ ቅስና ወይም ደግሞ እንደ አንድ አገልጋይ ሰው ሆነን ነው ራሳችንን ማሳየት ያለብን። ትህትናችን የበሽተኛውን መዳን በጣም ይወስናል። ግን ህክምና ላይ ብቻ አይደለም እሱ ያለው። በቡና ቤት ውስጥ ወይም ደግሞ ካፌው ሰርቭ የሚያደርጉ ዌይተሮች አንዳንድ ጊዜ ቲፑ ላይ ይታያል። እንዴት እንትናው ወይ ሁለተኛ ማትጀባቸው ቤቶችም አሉ። ባለጉዳዮች መንግስት መስሪያ ቤት ስትሄጂ አንዳንድ ጊዜ ገና ሳይሰማሽ ፊቱን ጭፍግ ጋርጎ ላወራሽ ሁሉ ፍቃደኛ አይሆንም። እና ስታወሪ ደግሞ ብሎሽ ጁና ወናጭፎ ቀና ብሎም ባይሽ አሁን እሱ የሚመስለው በቃ እዛ ቦታ ላይ ወንበሩ ላይ ስላለ እንትን ነው። ግን ሌላ ቀን ደግሞ ያው ሰው በስትሬቸር ሆኖ ሆስፒታል ይመጣል።